ራእያችን የተዋህዶ ሃይማኖታችንን ማስፋፋት ቤተ ክርስቲያናችንንም መጠበቅ እንግዲህ ይህ ያለንበት አካባቢ በኮልፌ ቀራኒዮ ክፍለ ከተማ የደብረ አባይ ቅድስት አርሴማና አቡነ ሀብተ ማርያም ቤተ ክርስቲያን ነው። የዕለቱን ትምህርት የሚያስተምሩ ክቡር ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ይሆናሉ። ወደ ክቡር አባታችን ወስዳችኋለሁ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተከበሩ አባታችን የዚህ ታላቅ ቤተ ክርስቲያን ዋና አስተዳዳሪ፣ የተከበራችሁ ከሩቅም ከቅርብም በእግዚአብሔር ፈቃድ በድንግል ማርያም አማላጅነት በቅዱሳን መላእክት ተራዳይነት በዚህ ስፍራ የተገኛችሁ የእግዚአብሔር ልጆች እንደምን ከረማችሁ? እንኳን አደረሳችሁ። የትምህርታችን ርዕስ የጻድቃን መንገድ ቅናት፣ ትንቢተ ኢሳይያስ ምዕራፍ 26 ቁጥር 7 ላይ የምናገኘው ኃይለ ቃል ነው። የጻድቃን መንገድ ጥመት የላትም። የጻድቃን መንገድ እንቅፋት የላትም። የጻድቃን መንገድ እሾክ የላትም። ጻድቃን መንገድ ትህትና ናት። የጻድቃን መንገድ ፍቅር ናት። የጻድቃን መንገድ ራስን ዝቅ ማድረግ ናት። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። እግዚአብሔር የተመሰገነ ይሁን። አዎ፣ ቅንነት ያለባት መንገድ ሁሉ የእግዚአብሔር መንገድ ናት። ክፋት፣ ምቀኝነት ያለባት መንገድ እሷ የሰይጣን መንገድ ናት። እሷ በነፍስም በስጋም አዎ ክፉ ነገር አለባት። እናቶች፣ አባቶች፣ እህቶች፣ ወንድሞች ከጨለማና ከብርሃን የቱ ይሻላል? ብርሃኑ የኛ ጌታ የድንግል ማርያም ልጅ ነው። ክብር ለሱ ይሁን። አመስግኑት እስቲ። አያችሁ፣ ቅንነት ብርሃን ነው። በብርሃን ስትሄዱ መሰናክል የለም፣ እንቅፋት የለም። በብርሃን የሚሄድ የሚሄድበትን ያውቃል። እግዚአብሔር ብርሃን ነው። ለእግርህም ለሰውነትህም ለሕይወትህ ብርሃን እግዚአብሔር ነው። በብርሃን ተመላለሱ ማለት ነው። የድንግል ማርያም ልጅ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 8 ላይ እነሆ የዓለም ብርሃን ሆኜ መጥቻለሁ። አዎ፣ በብርሃን ሳላችሁ በብርሃን ተመላለሱ። በብርሃን የሚሄድ አዎ የሚሄድበትን ያውቅ። በጨለማ የሚሄድ ሕዝብ ግን መከራ ውስጥ ነው። በጨለማ የሚሄድ ሰው ገደሉ ሜዳ፣ ሜዳው ገደል ይሆንበታል። ስለዚህም ጨለማ ማለት ኃጢአት ነው። ጨለማ ማለት ዲያብሎስ ነው። ድድቅ ጨለማ ለዘላለም የተጠበቀለት እረፍት የሌለው በጨለማ የሚኖር የሰውን ነፍስ የሚቀማ ክፉ ጠላት ሲናገር እንዲህ አለ ጌታችን መድኃኒታችን ኢየሱስ ክርስቶስ፣ አቡሃ ለሐሰት አለ፣ የሐሰተኞች አባት ዲያብሎስ ነው። እርሱ አስቀድሞ ነፍሰ ገዳይ ነበረ ይላል። አዎ፣ ጠላታችን ዲያብሎስ አዳምንና ሔዋንን አዎ ከገነት አውጥቶ ወደ ጨለማ የጣላቸው ያ ክፉ ነፍሰ ገዳይ። ለዚህ ነው አቡሃ ለሐሰት ያለው ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 8 ቁጥር 44 ላይ ተመልከቱት። አዎ፣ እሱ ክፉ ነው አለ። እሱ አስቀድሞ ነፍሰ ገዳይ ነው አለ። እሱ ይዋሻል አለ። ልብ በል፣ ውሸት የሚያስተምር ሌብነት የሚያስተምር አዎ ዝሙት የሚያስተምር ክፋት የሚያስተምር ቅንነት የሌለው ጨለማ ውስጥ የሚከት ክፉ ጠላት
እናቶች አባቶች የጻድቃን ቅንነታቸው የመጀመሪያው ራሳቸውን ማዳናቸው መጀመሪያ ራስን ማዳን ነው። አዋቂ ማለት ጥበበኛ ማለት አካሄዱን ያወቀ ራሱን ያዳነ ከክፉ የተከላከለ እሱ ነው ጥበበኛ ማለት። ቀዳሚሃ ለጥበብ ፈሪሃ እግዚአብሔር፣ የጥበብ መጀመሪያው እግዚአብሔርን መፍራት ነው ይላል። እግዚአብሔርን ያወቀ ሰው ከእግዚአብሔር ጋር የሚሄድ አካሄዱን ከእግዚአብሔር ጋር አደረገ። ሄኖክ አልተገኘም፣ እግዚአብሔር ወሰደው ይላል። ክብር ለመድኃኔዓለም ይሁን። እስቲ አመስግኑት እግዚአብሔር። አያ አካሄዳችሁን ከእግዚአብሔር ጋር ማድረግ ራስን ማዳን፣ ጻድቃን ራሳቸውን ማዳን ነው የመጀመሪያ ስራቸው። ድነው ነው የሚያድኑ። ስለዚህ ገና ከእናታቸው ማህፀን የተመረጡ አሉ። እኛ ሁላችን ስንፈጠር ለዲያብሎስ ተብሎ የተፈጠረ የለም፣ ከነ ኃጢአቱ የተፈጠረ የለም። ሰው በእግዚአብሔር አምሳልና አርአያ የተፈጠረ ፍጹም ሰው ነው። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። እሱን ያዙ። ስለዚህም ጻድቃን የምንላቸው እውነተኞች ናቸው። ራሳቸውን ከውሸት ከሌብነት ከዚህ ዓለም ጣጣ ከክፉ ሐሳብ ከዚህ ለይተው ራሳቸውን አካሄዳቸውን በብርሃን አደረጉ፣ ከእግዚአብሔር ጋር አደረጉ። አካሄዳቸው ከእግዚአብሔር ጋር ሆነ ማለት ነው። አንዱ ይሄ ነው። ሁለተኛው የጻድቃን ስራቸው ራሳቸውን መግዛት ነው። ሰውነታቸውን ለእግዚአብሔር ያስገዛሉ። በምን? በጾም፣ በጸሎት፣ በምጽዋት፣ በስግደት፣ በመልካም ስራ ራሳቸውን ለእግዚአብሔር ያስገዛሉ፣ ራሳቸውን ይሰጣሉ። ሌላው ሶስተኛው ደግሞ የጻድቃን ስራቸው ማርልኝ ነው። የተኮነነች ነፍስ፣ ኃጢአት የሰራች ነፍስ፣ የበደለች ነፍስ እባክህ ወደ ገሃነም እንዳትገባ ማርልኝ ይላሉ። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ስለዚህ ይህን ኃጢአተኛ በስሜ ዝክር አስክሯል፣ ስሜን ጠርቷል፣ ታቦት አንግሷል፣ ቤተ ክርስቲያን ሰርቷል፣ አዎ መልካም ነገር አድርጓል፣ ስሜን ጠርቷል፣ አታሳፍረኝ፣ በሰጠህን ቃል ኪዳን መሰረት ማርልኝ ብለው ያስመሯቸዋል። ደስ ይበላችሁ። ክብር ለመድኃኔዓለም። ሶስተኛው ይሄ። አራተኛው ደግሞ በተሰጣቸው ጸጋ ህሙማን እንዲፈወሱ፣ አጋንንት እንዲወጣ፣ ከመሰናክል እንዲድኑ፣ ልጅ የሌላቸው ልጅ እንዲያገኙ፣ አዎ ስራ የሌላቸው ስራ እንዲያገኙ፣ ትምህርት አልገለጽ ያላቸው እንዲገለጽላቸው፣ በአጠቃላይ ሰዎች የሚፈልጉት ነገር እንዲሳካላቸው በተሰጣቸው ቃል ኪዳን መሰረት ያማልዳሉ። ደስ ይበላችሁ። ይለምናሉ። የእነሱ ልመና ይሄ ነው ወገኔ። አምስተኛውና የመጨረሻው ቅዱስ ጳውሎስ እንደተናገረው ያንን የጽድቅ አክሊል ፈራጅ የሆነው ኢየሱስ ክርስቶስ በዛች ቀን ያስረክበኛል አለ። ክብር ለመድኃኔዓለም ይሁን እና አቡነ ሀብተ ማርያም ሰባት አክሊል ተቀብለዋል። ደስ ይበላችሁ። ክብር ለመድኃኔዓለም። የመጨረሻው መደምደሚያው ይሄ ነው፣ ሰባት አክሊል። አዎ ሰማዕታቱ ጻድቃኑ የብርሃን አክሊል ይረከባሉ። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ያ ጠቢቡ ሰለሞን እንዲህ ብሏል በመጽሐፈ ምሳሌ ምዕራፍ 10 ቁጥር 30 ጻድቃን ለዘላለም አይናወጡም። ምን አግኝተዋል? እርስታቸውን ወርሰዋል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። አዎ እዚህ ምድር ያለው እርስት ነቃ ያለው ተካ ያለው አውራሽ ወራሽ፣ አዎ ተተኪ፣ ወሰን ገፊ፣ ነጣቂም ወንበዴም አታላይም አለው። ይህ ሀገር ጻድቃን የሚወርሷት ሀገር ግን ገፊ የላትም። ደስ ይበላችሁ። ክብር ለመድኃኔዓለም። አይናወጡም፣ አይናወጡም ወገኖች። በማቴዎስ ወንጌል ምዕራፍ 13 ቁጥር 43 ላይ እግዚአብሔር እንዲህ አለ ጻድቃን እንደ ፀሐይ ይበራሉ። የጨለመውን ዓለም እና አቡነ ተክለ ሃይማኖት እና አቡነ ሀብተ ማርያም ደጋጎቹ ጻድቃን ሰማዕታት እነዚህ ዓለምን በወንጌል አብርተዋል። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። ደግሞ
ለዘላለም በቃል ኪዳናቸው የታመኑትን እየሰበሰቡ አዎ መንግሥተ ሰማያት ለማስገባት ሳይናወጹ ጸንተው እንደ ፀሐይ በርተው ይኖራሉ። ደስ ይበላችሁ። ክብር ለመድኃኒዓለም ይሁን። እግዚአብሔር የተመሰገነ ይሁን። እንግዲህ እናቶቼ፣ አባቶቼ፣ እህቶቼና ወንድሞቼ ዋናው መሰረቱ ግንዱ ነው ወገኔ። ለልጆችህ የሚሆን ለልጆችሽ የሚሆን ነገር አዎ ስንቅ መቋጠር ያስፈልጋል። እግዚአብሔርን መፈለግ አዎ እናት አባቱን የሚያስቸግር ለእናት አባቱ የማይታዘዝ እንቢተኛና ትቢተኛ ልጅ ከመውለድ እግዚአብሔር ያድናችሁ። የጻድቃን መንገድ ቅናት የናንተ ንስሐ የናንተ ሥጋ ወደሙ መቀበል የናንተ ለእግዚአብሔር መታዘዝ የናንተ ለእግዚአብሔር መገዛት የናንተ ቅንነት ለልጆቻችሁ ፍሬ ይሆናል። ደስ ይበላችሁ። ክብር ለመድኃኒዓለም ይሁን። ለልጆቻችሁ ጌታችን መድኃኒታችን ኢየሱስ ክርስቶስ ይሄን ነገር ዝም ብሎ አልተናገረው። ይሁዳ አባቱን ገሏል፣ እናቱን አግብቷል፣ መምህሩን ኢየሱስ ክርስቶስን 30 ብር ሸጧል፣ ድንጋይ በድንጋይ ላይ ተቀምጧል። አባቱን ይገላል፣ እናቱን ያገባል፣ መምህሩን ይሸጣል ብሎ ነቢዩ ትንቢት ተነግሮበት ነበር። ለዛ ሰው ሳይወለድ ቢቀር ይሻለው ነበራል። አሁን የምናየው ነገር እንዴት ልጁን ደፍሮ የሚገል በኢትዮጵያ ምድር እንዲህ አይነት ሰዎች በቀሉባት ኢትዮጵያ፣ ዓለም በሙሉ ኢትዮጵያ ታበጽሕ ኀበ እግዚአብሔር ተብሎ የተነገረላት አገር፣ የቅዱሳን አገር፣ ይቺ የእመቤታችን የቅድስት ድንግል ማርያም የአስራት በኩራት አገር ናት። ይቺ የቅዱስ ጊዮርጊስ የግብዝናው ርስት አገር ናት። ይቺ የቅዱሳን አገር ናት። ካህናት እንደ መላእክት 24 ሰዓት በአገልግሎት የተጠመዱባት እንደ መላእክት የምናገለግልባት ቤተ ክርስቲያን። አዎ ምእመናን ከዓመት እስከ ዓመት ከቤተ ክርስቲያን የማይወጡባት የማይለይባት፣ ቅዳሴው አገልግሎቱ የማይቋረጥባት ልዩ አገር ጃርት እንዴት ታፈራለች? ወገኑን አባቱን እናቱን የሚገል እንዲህ አይነቱን እግዚአብሔር ያርቅልን። በሉ በማንም ልናላክከው አንችልም። የራሳችንን እድፍ ራሳችን ማጠብ ነው የሚገባል። ስለዚህ ይህንን ትውልድ ማረቅ ያስፈልጋል። የትምህርት ቤት ድርሻ፣ የወላጆች ድርሻ ምንድን ነው? ወላጆች ልጆቻችሁን እንዴት ነው የምታሳድጓቸው? ጥላቻና ዘረኝነት ተምሮ የሚመጣ ልጅ ሞት ነው። ልጃችሁ ሞቷል፣ አልቅሱ። ባጥር እየዘለለ ጫት ሲቅም ሲጃራ ሲያጨስ የሚውል ልጅ ምን አለው? ወላጆች ትጠየቃላችሁ በልጆቻችሁ ፍዳ። በምን መልኩ ነው ልጆቻችሁን ገና ሕፃን ገና እንቦቃቅላ ሆነው ልታሳድጓቸው ልመክሯቸው ልታንጿቸው የሚገባው? የእናት አባት ምክር አእምሯቸው ውስጥ የሚቀመጠው እንዴት ነው? ግንዱ ነው ዋናው። ለዚህ ነው ያ ትንሹ ሕፃን የሶስት ዓመት ሕፃን አዎ እናቱ ቅድስት ኢየሉጣ ፈራች፣ ተንቀጠቀጠች፣ የእሳቱን አደጋውን አየች፣ ተንቀጠቀጠች። የሶስት ዓመቱ ሕፃን ጌታ ያለ አይኑን አነሳና ወደ ላይ ጸልዩ ወገኖች ጸልዩ። አዎ ጌታዬ፣ ግንዱን አቃጥለህ ቅርንጫፉን ልታድነው ትፈልጋለህ? ካዳንክ ግንዱንም ቅርንጫፉንም አድነው ብሎ ሲጮህ ያን ጊዜ መንፈስ ቅዱስ ወረደባት በቅድስት ኢየሉጣ ላይ። ክብር ለመድኃኒዓለም ይሁን። ወደ እሳቱን ንግባ አለች። በቃ ቀደመች። ሁለቱንም መልአኩ ቅዱስ ገብርኤል መጥቶ አወጣቸው። ክብር ለመድኃኒዓለም ይሁን። እግዚአብሔር የተመሰገነ። እናቶች ጸልዩ። ትምህርት ቤት ድርሻችሁን ትወጡ። አስተማሪዎች፣ መምህራን ድርሻችሁን ትወጡ። ይቺ ሀገር የጻድቃን ሀገር ናት። ይቺ ሀገር የነ አቡነ ተክለ ሃይማኖት እንደ መላእክት ስድስት ክንፍ ያወጡባት አገር ናት። ክብር ለመድኃኒዓለም ይሁን። ይቺ ሀገር
አዎ 560 ዓመት የጸለየው የና አቡነ ገብረ መንፈስ ቅዱስ ከግብጽ የና ወራረጋዊ ከሮም ሌሎችም ቺና ሀገር እንደ አይን ብሌን ይጠብቋታል። እኛ ደግሞ እንገፋታለን። እኛ ደግሞ እንረግጣታለን። እኛ ደግሞ እንጋደልባታለን። እኛ ደግሞ ደም እንፋሰስባታለን። ወገኖቼ እግዚአብሔር አይምሮአችንን ያስተካክልልን። በማቴዎስ ወንጌል ምዕራፍ 16 ቁጥር 24 ላይ አንድ ሰው ዓለምን ቢገዛ ዓለም በሙሉ ለሱ ቢሆን ነፍሱን ካጣ ምን ይጠቅመዋል የሚል ቃል አለ። ይህንን ያቡነ ሀብተ ማርያም እናሰማሽ ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። አንብበ እስቲ አንብቡ ወገኖች፣ መጽሐፍ ቅዱስ አንብቡ፣ የሚሰጠውን ትምህርት ስሙ፣ ልብ ብለን እናዳምጥ ወገኖች። ይህ ቃል ዓለም በሙሉ ለሱ ቢሆን ምን ይጠቅመዋል የሚለውን ከሰማሽ ካዳመጠሽ በኋላ እውነት ነው፣ ይህ ሁሉ ሀብት ንብረት ምን ያደርግልኛል? ልጅ የለኝ፣ ወራሽ የለኝ፣ መካን ነኝ፣ ስለዚህ ምን ላድርግ አለችና ሌሊት ሰው ሳያይ ሳይሰማ ባሏ እንደተኛ ቤቷን ከፍታ አልጋዋን ትታ ልብሷን ይዛ ቀጥታ ጫካ በረሃ ውስጥ ሄደች። ደስ ይበላችሁ። ክብር ለመድኃኔዓለም። ወደ በረሃው የሄደችው እግዚአብሔርን ፍለጋ ነበር። ከባሌ ተለይቼ ከቤቴ ወጥቼ ብለምነው እግዚአብሔር አንድ ነገር ያደርግልኛል ብላ አሰበ። ቤቷን ትታ ባሏን ትታ ንብረቷን ትታ ሁሉን ትታ እግዚአብሔር ሆይ አንተ ምራኝ አለች። አዎ ጌታችን መድኃኒታችን ኢየሱስ ክርስቶስ አዎ የክርስትናውን ሕይወት ለመምራት ለማስተማር ሳይውል ሳያድር ወደ ምድረ በዳ ገዳመ ቆሮንቶስ ሄደ ይላል። ክብር ለመድኃኔዓለም ይሁን። ክርስቲያንን ስትሉ አማኞንን ስትሉ ሳትሉ ሳታድሩ ለመልካም ነገር ውጡ ሲል ወጣ፣ ወደ ምድረ በዳ ሄደ፣ 40 ቀንና 40 ሌሊት ተቀመጠ ይላል። እቺ ሴት ልብ በሉ፣ ወደ በረሃ ሄደች። እዛ ውስጥ ያለው ጅብ ነው፣ እዛ ውስጥ ያለው አንበሳ ነው፣ እዛ ውስጥ ያለው ነብር ነው፣ እዛ ውስጥ ያለው ዘንዶ ነው፣ እዛ ውስጥ ያለው እባብ ነው፣ እዛ ውስጥ ያለው ክፉ አውሬ ነው ያለው። እንግዲህ ተምራለችና የቅዱሳን ሥጋ ለአራዊት ነው አለች። አዎ እግዚአብሔር ይመስገን፣ ሥጋዬ ለአራዊት ነፍሴ ለእግዚአብሔር። አዎ አቡነ ገብረ መንፈስ ቅዱስ ዘንዶው አንበሳው ክፉ እባብ ሲተራመስ እባካችሁ ብሉኝ እያሉ ይጠጉ ነበር። ይህ አንበሳ ቢበላይ፣ ይህ አውሬ ቢበላይ፣ ሥጋዬን ቢበላ ነፍሴ እግዚአብሔር ትሆናለች እያሉ ሲሄዱ 60 ነብር 60 አንበሳ የሚሰግድ ሆነ። ክብር ለመድኃኔዓለም ይሁን። ቅናቻ የጻድቃን መንገድ ቅና ወገን፣ እነዚህ 60 አንበሳና 60 ነብር የሚሰግዱ ሆኑ። አልበላም አሉ። አንተ የእግዚአብሔር ባሪያ፣ አንተ የእግዚአብሔር አገልጋይ። እቺ ቅን ሴት በዛ በጨለማ በዛ በረሃ ውስጥ ሄደችና እንደዚህ ስትፈልግ ጫካ ለጫካ ስትሄድ የሆነች ትንሽ መጠጊያ ዋሻ ነገር አገኘች። ራሷን አስጠግታ ልትጸልይ ስትል ለካ እሷ ያላየችው እሱ ያያል የበቃ ቅዱስ እዛ ውስጥ ነበር። ክብር ለመድኃኔዓለም ይሁን። ሳታስቡት ቅዱሳን ወደ ቤታችሁ ይምጡላችሁ። የምታስቡትን እግዚአብሔር ያሟላላችሁ። አንቺ ሴት እኔ ዓለምን ንቄ ከዓለም ወጥቼ ምንኜ እዚህ ቦታ ብመጣ ልታስቺ መጣሽ አላት። ደነገጠች። ጌታዬ አንተ እዚህ አለህ ብዬ አልመጣሁ። ሥጋዬን ለአራዊት ነፍሴን ለእግዚአብሔር ልሰጥ ነው የመጣሁ። አንተ እንደምትለውን የዘማዊ አይደለሁ፣ ሕጋዊ ባላለኝ አለችው። ክብር ለመድኃኔዓለም። አሁን አማተበ በስመ አብ ወወልድ መንፈስ ቅዱስ ብሎ አማተበ። በሰይጣን ተመስላ መታ ይሆናል፣ ሰይጣን በእሷ ላይ አድሮ ይሆናል ብሎ አማተበ። ያ ቅዱስ ቢያማተበም ዝም ብላ ቁጭ አለች። ሲገስጻትም ቁጭ አለች። አሀ እቺ ሴት በእውነት ከቤቷ ለእግዚአብሔር ወጥታለች አለ።
በእውነት እግዚአብሔርን ፍለጋ መጣለች አለ። እቺ ሴት እውነተኛ ሴት ናት አለ። ክብር ለመድኃኔዓለም ይሁን። እንደው ባሎቻችሁን የምትወዱ እውነተኛ ሴቶች አድርጋችሁ እግዚአብሔር፣ ሚስቶቻችሁን የምትወዱ እውነተኛ ወንዶች አድርጋችሁ እግዚአብሔር። አዎ ሁሉ መሳሪያው ፍቅር ነው ወገኔ። ባልና ሚስት ከተዋደዱ፣ ባልና ሚስት ፍቅር ካላቸው፣ እውነትን ከያዛችሁ እግዚአብሔር ከናንተ ጋር ነው። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። እግዚአብሔር ከናንተ ጋር እንዲሆን ይህንን አድርጉ ወገኖች፣ ይህን አድርጉ። ከዚህ በኋላ ወደ እግዚአብሔር ጸልይ ይላል ያ ቅዱስ። እግዚአብሔር ሆይ እቺን ሴት ወደ እኔ ላካት ለምንድን ነው? ምክንያቱስ ምንድን ነው? ምን ፈልጋ ነው የመጣችኋል? ያን ጊዜ እግዚአብሔር አዎ ለዛ ቅዱስ ባህታዊ ሚስጥሩን ገለጸለት። ደስ ይበላችሁ። ክብር ለመድኃኔዓለም ይሁን። አዎ ገለጸለት። ሚስጥር ይገለጣል። ስትጸልዩ፣ ስትሰግዱ፣ ስትንበረከትኩ፣ ራሳችሁን ለእግዚአብሔር ስትሰጡ ሚስጥር ይገለጽላችኋል። ገለጸለት። በያንቺ ሴት ወደ ምነና፣ ወደ ምንኩስና፣ ወደ ገዳም ልትገቢ አልተፈቀደልሽም። ወደ ባልሽ ተመለሽ። ንጽህናው፣ ቅድስናው እንደ መላእክት የሆነ ጽድቁ ከምድር እስከ ሰማይ የደረሰ ሰውን ከእግዚአብሔር ጋር የሚያስታርቅ ብርሃን የተሞላ ዓለምን የሚያበራ ወንድ ልጅ ትወልጃለሽ በላት አለው። ክብር ለመድኃኔዓለም ይሁን። ይህንን የምስራች በጆሮዋ ሰማች። እዛ ጫካ እዛ በረሃ ውስጥ ያቺ ሴት በወጣችበት ሌሊት ወደ ቤቷ ገባች። ስትወጣም ስትገባም ያወቀ አልነበረም። ወደ ቤቷ ተመለሰችና ገባች። ያን ጊዜ አቡነ ሀብተ ማርያም ነሐሴ 26 ቀን ተጸነሱ። ደስ ይበላችሁ። ክብር ለመድኃኔዓለም። አያችሁ፣ የግንዱ ውጤት ይሄ ነው። የአቡነ ሀብተ ማርያም እናትና የአቡነ ሀብተ ማርያም አባት የጸለዩ ጸሎት፣ የለመኑት ልመና ወደ እግዚአብሔር ደርሶ ይሄ ቅዱስ ተገኘ። ደስ ይበላችሁ። ክብር ለመድኃኔዓለም። ሮሜ ምዕራፍ 8 ቁጥር 28 እግዚአብሔር ለሚወዱት እንደ ሐሳቡም ለተጠሩ የልጁን መልክ እንዲመስሉ አስቀድሞ ወስኗል። እነዛን ደግሞ ጠራቸው። የጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው። ቤተ ክርስቲያን ይሰራላቸዋል፣ ጽላት ይቀረጽላቸዋል። ተሰብስበን እናከብራቸዋለን። ክብር ለሱ ይሁን። አመስግኑት እግዚአብሔር። በእውነት እንግዲህ ከመጽሐፍ ቅዱስ በላይ አስተማሪ የለም። የእግዚአብሔርን ቃል በማጣመም መንግሥተ ሰማያት አይገባም። አመፅ፣ ሽንገላ የምትናገር አንደበት ኋላ ትዘጋለች። ወገኔ አንደበታችሁ ከመዘጋቷ በፊት እግዚአብሔርን ልታመሰግኑት፣ እግዚአብሔርን ልታገለግሉት፣ ወደ እግዚአብሔር አዎ እጃችሁን ልዘረጉ ያስፈልጋል። የጻድቃን መንገድ በሉ ቅናት። ላስተማረን፣ ለመከረን፣ ለገሰጸን ለልዑል አምላካችን ክብር ምስጋና ይደረስ። ለአባታችን ሊቀ ትጉሃን መምህር ገብረ መስቀል ኃይለ መስቀል ቃለ ሕይወትን ያሰማልን። እግዚአብሔር ይባርካችሁ። የሰማይቷ በረከት የጻድቁ የአባታችን አቡነ ሀብተ ማርያም በረከት አይለያችሁ። በእውነት የታመሙ ወገኖቻችን በቸርነቱ እግዚአብሔር ይፈውስልን። ሕፃናቱን በጥበብ በሞገስ ያሳድግልን። አዛውንቱን የሚጠብቅልን። ለሀገራችን ለኢትዮጵያ ሰላሙን፣ ፍቅሩን፣ አንድነቱን ይላክልን። እኒህ እያልን ቅዱስ ስምን እንጠራለን። አባታችን ሆይ አይናችን ነሽ ማርያም፣ አንቺን አይንኩብን። የተዋህዶ ልጆች እንወድሻለን። ሰላም ጤና ይስጥልኝ። የተከበራችሁ ውድ የእማማ ሚዲያ የዳሰሳ መርሃ ግብር ተከታታዮቻችን፣ በዛሬው የእማማ ዳሰሳ መርሃ ግብራችን
በሃይማኖት ውቀት ማስፋፊያ ጠቅላላ ማህበር የተከናወኑ የተለያዩ ርዕሰ ጉዳዮችን የምናስቃኛችሁ ይሆናል። አብራችሁን ቆዩ። በቅድሚያም የምንመለከተው በሃይማኖት ውቀት ማስፋፊያ ጠቅላላ ማህበር ሁልጊዜም እንደሚደረገው የተለያዩ ድጋፍ ለሚያስፈልጋቸው አቅመ ደካማ ወገኖቻችን የቀለብ ድጋፍ ማድረጉን ነው። ይህንንም በቀደም ተከተል ተከታትለን እንመለሳለን። ሲንቄ መናን ይለሉ ወዛራት እርዳታ ይችል ማሳደግ መዳኛው ምስጥል እና የሽ ተሻለ ወረዳ አራት ነኝ። ስኳር ታማሚ 8 ኪኒ ነው በቀንም ወስደው አሁን በልጬ አሁን ራብራብራ ይለኛል። ሁለት ናቸው ልጆቼ የሞት ልጆች ናቸው። ያግዘኝ ለምን ይለ እድሜ ይስጥልኝ ያሳብትልኝ አፈፋሽ ደስቴ ቀጨኔ ወረዳ አራት ተባረኩ ብሩኩ መድኃኒዓለም ጠብቃችሁ በየአመቱ መከፍሉ ያርገው ያኑራችሁ እርሜ ተንጀራ ይስጣችሁ። ሌላው ከተደረጉ የእርዳታ አይነቶች መካከል በጉለሌ ክፍለ ከተማ ለሚገኘው የአካል ጉዳተኞች ማህበር የፕሪንተር ድጋፍ ነው። ይህንንም እንደሚከተለው ተከታትለን እንመለስ። የማህበር እርዳታ ለሚያስፈልጋቸው ሁሉ ዘርፈ ብዙ አገልግሎቶችን ይሰጣል ስንል ያለ ምክንያት አይደለም። ለዚህም አንደኛው ማሳያ ወገኖቻችን የመስራት አቅማቸውን ተጠቅመው በራሳቸው እንዲተዳደሩ የመቋቋሚያ ድጋፍ መስጠቱ ነው። አይነሽ መሐመድ ዛሬ የተገኘሁበት ያው ለመስራ ብዬ ስለጠየቅኩት እሱ ሁሉ ገዛልኝ ይዩ ያንን ቃለ መምሰል ነው የመጣው። አዎ እግዚአብሔር ይስጥልኝ። እናንተ ልጅ ለምን ማገኘቴ እግዚአብሔር ይስጥልኝ አመሰግናለሁ። እኔ ስሜ ይርጋለም ታዘግ ይባላል። የመጣሁት ከቀጀኔ አካባቢ ወረዳ አራት። እኔ ያው ለመንቀሳቀሻ ነው በዚህ በንግድ ዓለም ውስጥ ያው እውቀቱና አይዲያው ስላለኝ ትንሽ ነገር ባገኝ ያው ራሴን አፕዴት ማድረግ ስለምችል ያው ለዛ ነው ወደዚህ መጥቼ ይሄን ነገር እንዲረዱኝ ያደረኩት። ጋቢ 7 ጋቢ ተሰጥቶኛል። 7 ጋቢ እንግዲህ በአንድ ጋቢ 2 ሺህ ብር ነው። ወደ 14 ሺህ ብር እንትን ብሏል። ያው ይሄን ነገር ደግሞ ወደ ሌላ ነገር እኔ ለመቀየር ያው ከዚህ በኋላ ሂደቱን እኔ ወጣዋለሁ ማለት ነው። ስለተደረገልኝ ክብር ምስጋና ይድረሰው። ሌላው ማህበሩ በየአመት በዓሉ ከወረዳዎች ጋር በመተባበር የሚያደርገው የበዓል ድጋፍ ሲሆን ይህም በጉለሌ ክፍለ ከተማ ወረዳ 4 የተደረገ የበዓል ድጋፍ ነው። አቶ ልዑል ሰገድ ታዬ የወረዳ 4 ስራ አስፈጻሚን የእንኳን አደረሳችሁ ንግግር በማድረግ የበዓል ድጋፉን አድርገዋል። በጉለሌ ክፍለ ከተማ ወረዳ 4 ይህ የማዕድ ማጋራት የተደረገላቸው ወገኖቻችን ምስጋና አቅርበዋል።
ሌላው በአራዳ ክፍለ ከተማ ወረዳ 4 እንዲሁ በተመሳሳይ መልኩ የበዓል ድጋፍ ተደርጓል። የሥራ አመራር ከሆኑት መካከል አነጋግረናል፣ ተመልክተን እንመለስ። ስሜ ሮማን ደመቀ ባላለው የአራዳ ክፍለ ከተማ ወረዳ 4 ሴቶች ሕፃናት ማህበራዊ ጉዳይ ጽፈት ቤት ኃላፊ ነኝ። ዛሬ የሃይማኖት ዕውቀት ማስፋፊያ ማህበር የሁል ጊዜ ተባባሪያችን ነው። አሁን እንደምትመለከቱት ለአዲስ ዓመት አቅመ ደካማና አረጋውያን ለሆኑ ሰዎች ድጋፍ እያደረገ ነው።